سلام دينا يستقلن عندما بلاتشو هالتامل كاتشو تشاكشن كاباي تلفشن يا إلتا ماكسانيو تكم تاسراسوس تولي تشاسراس الدست أباي زينا هي مرجع ساتاكشن تجمروال تقلاي منيستر أبي أحمد بإيتوبيا وست بمقفافات يميمت ألو تبال منورو بمتشاكشالنا بمقبابر منور ياسفل لغال سلو ماسا سواتشون منغست بأمارا كلل أنس أراو سلام سفنوال بيلم يزتتاكش قروند تباباسا نواروش مغلز أتشون إثيوبيا بمرحوش مغلج أسم منت أون تايوت إتلاي مدرس اندميشال تامنا لشسيل منغست ماستوك ونجمرو ليلوش يز آتون عدد دسكو ديوش بكانو يزينا وجاچنا كاتنال زينا وچون يمر راو دارو سلام تشومي كنا تغار قوي تارل قلو أبراتشون قويو بكرميام أجاجر مرجوشن ودنان تنرسالن منغست بأمارا كلل أنس أراو سلام سفنوال بيلم يزد تاچي قروند تباباس نواروش كلسو بأمارا كلل أنس أراو سلام اند سفنة يكللونا يفيدرال منغست أكالات سامونون بيقلصوم يزد تاچي قرو يتباباسنا يكفا قداتم يارسن دهونا بسامين شوازون يبرهت وردا نواروش تناقروال منغست بكللو يتموالا أنس أراو سلام اند سفنة مغلزون تكتلو يسعات اللافينج أمرو يتلايو ماستكا كيوش مادرقون يأسجو كويقزي تقلاي ممريا بكل أستوقنا بر. يسعات قدم ما شاشاو بوانا نت بقندر بدبر برهاننا ببهار دار كتموشلاي اندى متاقب برسي تاكاز اندى ياكا بابيوچو يسلام جيزوتام بيك اتناوچو بالو كوماند بوستوش بك اتايي مدرقوت ما شاشاوچ اندى ميقلزو تتاكموال. كازيه يكللونا يفيدرال منغست مغلج عبتز عراري يزد تاچي قرو اندى تباباسنا كتلو اندالة بقلزو تكيج تاقو جموناچو نواروش نگرون يالسيل يا أميركا دمسز اقبوال. نواروچو أكلوم يا برهت وردا كتما بوهنو متح بلالاي بالفو تكم تأمست بدرسو بدرون اندى تفز اما بقلزو تكباد فنداتا بسو هيوت لاي قدات مدرسون يا كتما نواروش نگرون يالسيل زيقبو أكلوال. بقدايو لاي اسقاون كمنغستيت ست اما رقاقج امهن ماستبابايا باينورم كباد فنداتا قدات درسو باچو لهك منا ودا كتما وطينا تابيا كمدو توست يا أمست سوچيوت اندالفة بتاقو امو يميا قلقلو عانديت انا بالميا ما رقاقج اچون ዘገባው የተከሰ ሲሆን ኗሮቹ ግን ጉዳቱ እጅግ ብዙ ነው ማለታቸውን ጠቁመዋል። ኢትዮጵያ በመርሆቹ መግለጫ ስምምነት አውንታይ ውጤት ላይ መድረስ እንደሚቻል ታምናለች ሲል መንግስት አስታወቀ። የሶስተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ አሞላልና አመታዊ የውሃ አለቃቀቅ ደንብና መመሪያን በሚመለከት የሚካሄደው የሶስትዮሽ ውይይት ትላንት በካይሮ ተጀምሯል። የመንግስት ኮሙኒኬሽን አገልግሎት የህዳሴ ግድብ የሶስትዮሽ ውይይቱን አስመልክቶ ባወጣው መግለጫ በመርሆች መግለጫ ስምምነት መሰረት በሚደረግ ውይይት አውንታዊ ውጤት ላይ መድረስ እንደሚቻል ኢትዮጵያ ታምናለች ብሏል። በዚህ መሰረትም በድርድሩ ሂደት ሁሉንም ተጠቃሚ የሚያደርግ ውጤት እንዲመጣ ለማስቻል ኢትዮጵያ በቅልቦና ተከፈላለች ነው ያለው። ይህ ውይይት ሶስቱ ሀገራት ጠንካራ አጋርነት ለመፍጠር የሚያደርጉት ጥረት አካል ሲሆን በዚህ ሂደት ሀገራቱ የአባይን ወንዝ ፍትሃዊና ምክንያታዊ አጠቃቀም የማረጋገጥ የጋራ ኃላፊነት እንዳለባቸው መግለጫው ጠቁሟል። አገልግሎቱ እነዚህ ውይይቶች ሶስቱ ሀገራት የሁሉንም ፍላጎት የሚያስጠብቁ የመግባቢያ ሐሳቦችን በማፍለቅ በትብብር እንዲሰሩ እንደሚያስችሏቸው አብራርቷል። ኢትዮጵያ ሀገራቱ የሁሉንም የተፋሰሱን ሀገራት ጥቅምና ስጋቶች ተረድተው በፍትሃዊና ምክንያታዊ ተጠቃሚነት መርህ ላይ በመመስረት ከተደራደሩ ሁሉንም ተጠቃሚ የሚያደርግ ስምምነት ላይ እንደሚደርሱ ታምናለች ሲል ማስገንዝቧል። አንድ መቶ 16ኛ የሰራዊት ቀን ለማክበር ዝግጅቶች እየተደረጉ መሆኑን ጀነራል አበባው ታደሰ ተናገሩ። የኢፍሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ 116ኛ የሰራዊት ቀን አከባበርን አስመልክተው መግለጫ ሰጥተዋል። ኢትዮጵያ ትልቅ ሰራዊት የነበራት ጠላቶቿ በተነሱባት ጊዜ ከህዝቡ ጋር በመሆን ተልእኮውን ሀገሩና ህዝቡን እየጠበቀ የመጣና ረጅም እድሜ ያስቆጠረ ሰራዊት ያላት ሀገር መሆኗን ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ገልጿል። ጀነራል አበባው ታደሰ የበዓሉ ዋና ዓላማ ለዘመናት ሀገራችን ከጠላት ለመፋለም መስዋዕት የሆኑ ጀግኖችን የምናከብርበትና ቃላቸውን በመጠበቅና ለቀጣዩ ትውልድ ለማሻገር ቃለ መሐላ የምንፈጽምበት ባሳለፍነው አመት የነበሩ ጥንካሬዎችንና ድክመቶችን በማየት ለቀጣይ ግዳጆቻችን ዝግጁ የምንሆንበት እንደ ተቋም የተሰጠነን ሀገርንና ህዝብ የመጠበቅ ኃላፊነት አጠናክረን የምንቀጥልበት እንዲሁም በሀገራችን በምንም አይነት መልኩ ትንኮሳ ሊቃጡ የሚችሉ ኃይሎች ካሉ አይቻለም የምንልበት በዓል ነው ብለዋል። 116ኛውን የሰራዊት ቀን ለመታደም አዲስ አበባ ከባለቤታቸው ጋር የገቡት
جنرال روبزانين ماپوانيان كتور حلوش تقلاي اتاماجوشم فيلد مارشال برهانو جولاگار موي تاچو يتاوسال. በአማራ ክልል ባሉ ዩኒቨርሲቲዎች ተመድበው የሚማሩ ተማሪዎች መፍቴ ይፈለግልን ሲሉ ቅሬታ አቀረቡ። በአማራ ክልል ባሉ ዩኒቨርሲቲዎች ተመድበው የሚማሩ ተማሪዎች እስካሁን ወደ ትምህርት እንዳልተመለሱ በመግለጽ ትምህርት ሚኒስቴር መፍቴ እንዲፈልግላቸው ጥሪ አቀርቧል። ተማሪዎቹ በሌሎች ክልሎች በሚገኙ ዩኒቨርሲቲዎች የሚማሩ ጓደኞቻቸው ትምርታቸውን ለመጀመር ወደሚማሩበት ተቋም መግባታቸውን እነሱ ግን እስካሁን መች እንኳን እንደሚጠሩ እንደማያውቁ በመግለጽ ትምርት ሚኒስቴር በጉዳዩ ላይ መፍትሄ ቢሰጥ ብለዋል። ትምርት ሚኒስቴር ስለኛ ጉዳይ ችላ ማለት የለበትም ሲሉ ያሳሰቡ ተማሪዎቹ የትግራይ ተማሪዎች አይነት እጣ ፈንታ እንዳይደርስብን ከወዲሁ አፋጣኝ መፍትሄ ይፈልግልን ሲሉ ጥሪያቸውን አቀርበዋል። በሌላ በኩል በአማራ ክልል ባለው ተላዋጭ የሆነ የጸጥታ ሁኔታ ከአማራ ክልል ወደ ተለያዩ ክልሎች ወደሚገኙ ዩኒቨርሲቲዎች ሄደው መማር ያልቻሉ ተማሪዎች ስለመኖራቸው ለማወቅ ተችሏል። የጸጥታና ደህንነት ሁኔታው ባልተሟላባቸው በተለይ ጎጃም አካባቢዎች ያሉ ተማሪዎች ወደ ትምህርት መመለስ አለመቻላቸውን የደረሱን መልእክቶች ያስረዳሉ ሲል ቲክቫ ኢትዮጵያ ዘግቧል። የትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ተወካይ ሚኒስትር ዴኤታ ዶክተር ሰለሞን አብርሃ ከዚህ ጉዳይ ጋር በተያያዘ ከሰሞኑ ለቪኦኤ ሬዲዮ በሰጡት ቃል የደህንነት ችግር ካለባቸው አካባቢዎች የዩኒቨርሲቲ ተማሪዎችን ወደ ተቋማቸው የመመለሱ ስራ የሚሰራው ከወታደራዊ ኮማንድ ፖስት ጋር በመተባበር ነው ማለታቸው ይታወሳል። በምዕራብ ኦሮሚያ ከጸጥታ ችግር ባሻገር ረሃብና ወረርሽኝ ለበርካቶች ሞት ምክንያት መሆኑ ተገለጸ። በምዕራብ ኦሮሚያ ህብረተሰቡን ከፈተነው የጸጥታ ሁኔታ ባሻገር የጸጥታ እጦቱ ውስብስብነት ያስከተለው የምርት ማነስና የህክምና አቅርቦት ችግር አስከፊ ፈተና መደቀኑ ተገልጿል። በተለይም በምዕራብ ወለጋና ቄለም ወለጋ ዞኖች ውስጥ ከቅርብ ጊዜያት ወዲህ የከፋ የበሽታ ወረርሽኝ መስፋፋት አፋጣኝ እልባት የሚሻ ነው ሲሉ የአካባቢው ማህበረሰብ በአጽንኦት ገልጿል። በኦሮሚያ ጤና ቢሮ የህብረተሰብ ወረርሽኝ መከላከል አስተባባሪ ምክትል የቢሮ ኃላፊ የሆኑት ዶክተር ተስፋዬ ከበበ ስለ ጉዳዩ ተጠይቀው ለዶቼ ቬለ በሰጡት ማብራሪያ ቢሮአቸው ስለ ችግሩ ጥልቀት የሚያውቀው መሆኑን ገልጸው ከግብረሰናይ ድርጅቶች ጋር በመሆን አፋጣኝ ምላሽ ለመስጠት ጥረቶች እየተደረጉ ነው ብለዋል። ሐላፊው ወረርሽኙ ስለተያዙ ሰዎች ቁጥር በመግለጽ ተቆጥበው በተለይም የወባ ወረርሽኝ በምዕራብ ወለጋና ቄለም ወለጋ እንደሚከፋ በማመልከት ከወረዳው ወረዳም የጉዳት መጠኑ እንደሚለያይ ማስረድተዋል። ምዕራብ ኦሮሚያ ውስጥ ለአምስት ዓመታት የቀጠለው ግጭትና የሰላም እጦቱ አሁንም ይህ ነው የሚባል እልባት ሳያገኝ ስለመቀጠሉም ተናግረዋል። ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በዝርዝር ወደ ምንመለከተው ጉዳይ እናልፋለን። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ የብሔረሰብ ቁጥር መብዛት ለመዋጋት እንጂ የበለጸገች ሀገርን ለመገንባት ስለማያስችል በመከባበር መኖር ያስፈልጋል ሲሉ አሳሰቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸውም አማራ ሆይ ኦሮሞ ሆይ ስማ፣ ያንጋቶ ምን ወቅጠህ መኖር አትችልም። ትናንሹንም ቢሆን አክብረህ አቅፈህ በመኖር ብቻ ነው የበለጸገች ኢትዮጵያን የምታረጋግጥ ሲሉ አሳስበዋል። በተለያየ ጊዜ የሚከበሩ በዓላትን በአንድነት ከማክበር ይልቅ የስጋት ምንጭ ሆነዋል ያሉት ጠቅላይ ሚኒስትሩ በዓላት በጋራ እንዲከበሩ ማድረግ ይገባል ሲሉ አሳስበዋል። የአንድን ብሔር የማጥላላትና የራስን ብሔር የማጋነን ድርጊቶች ላለፉት በርካታ ዓመታት ተስተውለዋል። በሃይማኖትና በቋንቋ መካከል ያሉ ልዩነቶች እንደ ሀገር ከመኖር ሊያግዱን አይገባም ሲሉ አስገንዝበዋል። እንዳልካቸው ወዳጄ ተጨማሪውን እንደሚከተል ያቀርበዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ትናንት ሰኞ ጥቅምት 12 2016 ዓ.ም ተመረጠ ከእዳ ወደ ምንዳ ታላቅ ትርክት በሚል ርዕስ በመንግስት ቴሌቪዥኖች በተላለፈ ገለጻ ወቅት በተለያዩ ጉዳዮች ላይ ማብራሪያ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ማብራሪያቸው በኢትዮጵያ ውስጥ ይስተዋላል ያሉትን ብሔርተኝነት በሚመለከት ባስተላለፉት መልእክት በኢትዮጵያ ውስጥ በመገፋፋት የሚመጣ ለውጥ ባለመኖሩ በመቻቻልና በመከባበር መኖር ያስፈልጋል ሲሉ አሳስበዋል። ኢትዮጵያ ውስጥ እስልምና አለ፣ ክርስትና አለ፣ ኛንጋቶም አለ፣ ጉራጌ አለ። አብረን መኖር ብቻ ነው ለመቀበል ነው። ምንም ምርጫ የለም። አትችልማ። ማጥፋት፣ መጨፍለቅ ምናምን አይቻልም። ይሄን ደግሞ ለመማር ቤልጅየም ብትሄዱ አንድ ካፍቴሪያ፣ አንድ ቤት ፊት ለፊት በሯ የአንድ ሀገር፣ ኋላ በሯ የሌላ ሀገር፣ አንድ ቤት የሁለት ሀገር ቤት አለች።
من اللبث بيتوان أفرسو مسمرة بجتو بقى كزيور الزان تنو كزيور الزان إشلال لكو جن كو إكزيستنس سلام سلهونا عند بيت سالون الناقوارا ولا تقرنا أهون على لايف نوي عند كافتيريا ولا تقر على لمن دنو مرچا يلهم أورمون نامارا تسمامته أبرا كمنور وجي مرچا يلهم لراس ستل بسلام نور بتاشنف چقر على برونغن أتشلم تقرأ إنا غراغي غراغي إنا سلتي كل أشوم بسلام منور بيتشانو بتببر منور بيتشانو ميسادقنم وطن دنقبا ميارقنم كذا وچس رونغا مارات ما أتشنف بطن أتشلم تقبل بكا إسلام الله كريستيان الله بينتي الله كاثوليك الله نيان قاتوم الله غراغي الله مجنجر الله نوير الله عنو الله بسلام بتببر منور إن شاء الله ملو مقبل بيتشانو يا الله مفتي كزيو إن شاء الله لقال إن شاء الله لأفرس إن شاء الله جن دل أيامه تا بإثيوبيا أصدية تلاقي يو يبهر تاني نتنك سكاسي وتشيس توالا لويالو تقلاي من سيرابي بتلاقي يو أكابي وتشيس توالا لويالو تن بهر تاني نتجن أساس سبي يهونا متوال بلوال يتوسطن بوتا يا الله بشتار لإثيوبيا أصد عون يا الله فاشنو لك ستة كورف سبب له ما قتل ما تفات منامن أرمي أستالة، أمارا أستالة، تغري أستالة، دبوب، everywhere ألا يونا كواي بيتشاي لنا مثلاتشو توتو يسفانو مقرات ألبت إنيا ميسفل لغير يميدمر وطيت، ميدمر سرا ويلزن يميفتر يميجنشن باور ميتاك أم نغر نونج يالجن ميسبر ما من ألا نيسبر ألا جنگويزم للاو بيهرتين ندر هاي ماموتا بيهرتين دمو ألا هاي ماموتن የመንግስት የማህበረሰብ ብቻኛው ትልቁ የማይነካው የማይደፈረው የማይጠየቀው አርጎ ማጽናት ሌሎች ሰቦርኔት ያነሱ ኢንፌሪየር ሆነው እንዲኖሩ ማድረግ መፈለግ እስልምና የበዛባቸው አካባቢዎች ክርስትና የበዛባቸው አካባቢዎች ጁዳይዝም የበዛባቸው አካባቢዎች ወይም ካቶሊክ የበዛባቸው አካባቢዎች አለ ሁሉም ጋር አለ ግን አደገኛ ነው በተለያየ ጊዜ የሚከበሩ በዓላትን በአንድነት ከማክበር ይልቅ የስጋት ምንጭ ሆነዋል ያሉት ጠቅላይ ሚኒስትሩ በዓላቱ በጋራ እንዲከበሩ ማድረግ ይገባል ሲሉ ማሳስበዋል። በጋራ በእኩል በፍቅር ለመኖር ሁሉም ደግሞ የኛና የሚያስፈልገን የኔ እምነት የሆነ ነገር ሊሆን ይችላል። ያኛው እምነት በፍጹም ማያስፈልገኝ ሳይሆን ብዙ ምማርበት ነገር አለ። ለምሳሌ ክርስቲያኖች እስላም መሆን አይጠበቅባቸው ግን كإسلام بعرفة وقت عندم دها سقا سايبلا موالي اللبت بلو عردو مياكافلن كالتر هلو ممارا اللبت إن ياغر ما نم دها بشاشاو سقا سايبلا يمال فبت قزي كالل عرفان عرفة ستارد ما دوائن نسام تريك كمتال يمتا سو يتشا مربت نبرا كرشان كوان سيست لي لا شوي تاسفال. إيه بتأمر تكالشرنا. إسلام هنا يتبقى بهم تمار. بكريستن ناوس بتأم ما يقوى كون دزي من مارا شو كده يوصل تمار. أنت غني في اللكونون. أقول لهم سالي تمكت. يورتروكس وتاتوش بطلع يمن غير كتمايت أدالو. كتمايت أدالو يا سما مرال تاك الله. جنت تمكت الأرثوذكس يأمنت exercise كان هنا، إسلامه تجمع يوتشاتين ممكن بعارة من ناكبرو بعال بيهون، أتلكن ده درو درو نمن نرجع ماله، درو مغرب سكدن دامران ناكاتل نبرن يا كربايزوي، لكن ده سو بيهون أمكات بيتشا سنت ناسن توريست ده مت أيشلا، إيد لا يجمرناو، مس أنت كريسماس لا يلو بعالات، يا جو تقرأ يا مراج أفا كايا لو زفنوش. مسكلا ميدرغو زيا كباب يالو ريتشاوچ يهونه يبودن سايهونو لبودنو براسو بغباو منغد كبودنو چتالن دمو يغارا يول اسيت بيهون انديت مزنانيا بونه نبر اون چنقت اكو نو تنقت متا بسلام يالف يونال ريتشا متا بسلام يالف يونال انديت سو يعني مياكل سو مياسباسبال يچنقت منچ يونلتا انت تچنقس انديت نو كوچ سو متو ميايل ليا يچلم ይህን ሰላማዊ ነገር በውስጣችን መገንባት
ያስፈልጋል የአንድን ብሔር በማጥላላትና የራስን ብሔር የማጋነን ድርጊቶች ላለፉት በርካታ አመታት ተስተውለዋል ያሉት ጠቅላይ ሚኒስትሩ በሃይማኖትና በቋንቋ መካከል ያሉ ልዩነቶች እንደ ሀገር በጋራ ከመኖር ሊያግዱን አይገባም አከሄዱ መስተካከል አለበት ሲሉ ማሳስበዋል። ኢትዮጵያ ላለፉት 50 60 አመታት ሁለት አይነት ዋልታ ይረገጡ እሳቤዎች አሉ። ብሔረሰባዊ ብሔርተኝነትና ሲቪክ ብሔርተኝነት። ብሔረሰባዊ ብሔርተኝነት የኔ ብሔር ተጎዳ፣ የኔ ቋንቋ ተጎዳ፣ የኔ ካልቸር ተመናመነ የሚል ወይ ደግሞ ምን ካልቸር አለ፣ ምን ቋንቋ አለ፣ ቋንቋህም አንድ ነው፣ እምነትህም አንድ ነው፣ አንድ ነህ የሚል እሳቤ ላለፉት 50 60 አመታት ነበሩ። ሁለቱም አግላይ ናቸው። አህዳዊ ኢትዮጵያዊነት አግላይ ነው። ብሔርን ቋንቋን ዳይቨርሲፊኬሽንን ስለማይቀበል ጭፍን ያለ የኔ ብሔር ብቻ የሚለው ወይም ሁሉ የለም አንድ ነው የሚለውን ብናደርግ ኢትዮጵያ ውስጥ አንችልም። ብልጽግና ምንድን ነው የሚለው? አንደኛው ቴሲስ ነው፣ ሲቪኩ ቴሲስ ነው፣ የብሔረሰቡ አንታይ ቴሲስ ነው። እኛ ሲንተሲስ ያስፈልገናል። መሀል ላይ ሚዛናዊ የሆነ ቋንቋ ይከበር፣ ባህል ይከበር፣ ማንነት ይከበር፣ ግን ደግሞ በግራንድ ኢትዮጵያ ውስጥ አንድ እንሆን። ያንተና የኔ ቋንቋና የእምነት ልዩነት እንደ ሀገር አብሮ ላለመኖር ምክንያት አናደርገው። የትም ዓለም ወጥ ሰው የለም። ሁሉም ያደገ ሀገር ብትሄዱ በጣም ብዙ ብሔሮች አሉ። ይኸው እዚህ አዳራሽ ውስጥ ኢትዮጵያ አለች። አብረን ለመቀመጥ እሷና እሷ ክርስቲያንና እስላም አብሮ መቀመጥ ካልተቸገሩ፣ ኦሮሞና አማራ አብሮ መቀመጥ ካልተቸገረ፣ ጉራጌና ስልጤ መወያየት ካልተቸገረ፣ በሀገር ደረጃ ደግሞ በሰፊ ቦታ አዳራሽ ችሎን እንዴት ነው ሀገር የማይችለን? ቻለን እኮ ቦታ። ይሄን ሲንተሲስ መካከለኛ የሆነ ባላንስ የሚያደርግ ራሽናል እሳቤን የሚያጎናጽፍ ሌላውን መጨፍለቅ ማጥፋት ላይ ሳይሆን በክብብር እንደየድርሻው እንደየአቅሙ እንደየከባቢው በሰላም መኖር የሚያስችለውን ማንነት ማበልጸግ ማጉላት ያስፈልጋል። እስካሁን የነበረው ግን ያ አይነት ዝንባሌ የለም። ለዚህ ነው ዋልታ ይረገጠ የምንለው። በኢትዮጵያ የሚታዩ ብሔርተኝነቶች አንድን ብሔር በመጥላት ላይ የተመሰረቱ በመሆናቸው ማስተካከያ የሚያስፈልጋቸው ናቸው ሲሉም ጠቅላይ ሚኒስትሩ ተናግረዋል። ሁለቱም ዋልታ ይረገጡት በአራት መበቀለለ መንገድ ሊገለጹ ይችላሉ። አንደኛው ማጉደል ነው። ኦሮሞ ከሆነ አማራውን አይፈልግም፣ ጉራጌ ከሆነ ስልጤውን አይፈልግም፣ ወላይታ ከሆነ ሲዳማውን አይፈልግም፣ ሶማሌ ከሆነ አፋሩን አይፈልግም፣ አኛ ከሆነ ኑዌር አይፈልግም፣ በርታ ከሆነ መጀንገር አይፈልግም። ባጎደለ ነው የሚያስበው። ሁለተኛው ከብዝሃነት የጎደለውም አንድ ልሙጥ የሚያደርገውም የጎደለ ነው። ኦሮሞ አለ፣ ወላይታ አለ፣ አማራ አለ ብለህ ካልተቀበልክ ታጎላለህ ማለት ነው። ሁለቱም አጉዳይ ናቸው። መፈረጅ አሉታዊ በሆነ መንገድ በጥላቻ በንቀት ባልተገባ መንገድ መፈረጅ፣ መነጠል ነጠላ ቡድናዊ ፍላጎትን ለማሳካት ነጥሎ ገንጥሎ ማሳየት፣ የመጨረሻው መጠፋፋት ነው። መገዳደል ጥቅም የለውም። ሞከር ነው 60 ዓመት ኪሳራ ነው። አሁን አንድ እንሁን፣ ግን አንድ አይነት ደግሞ አንሁን። ልዩ ልዩ ቋንቋ፣ ልዩ ልዩ እምነት፣ ከለርም የተወሰነ ዲፍረንስስ አሉ። እነዚህ ግን እንደ ሀገር አንድ ለመሆን አይከለክሉንም። የትም ሀገር ያለ ጉዳይ ነው። ኢትዮጵያ ውስጥ አዲስ ነገር አይደለም። በዚህ ዲፍረንስ ውስጥ የበለጸገች ሀገር መገንባት እንችላለን ብለን ለማመን የሚያስችለው ሁለቱ ዋልታ የረገጠውን ትተን መካከለኛውን ልዩነትን ለህብረት ሳንካ የማያደርገውን መከተል ያስፈልጋል። ብሔርተኝነት ሁለት አይነት ጎኖች አሉት ያሉት ጠቅላይ ሚኒስትር አብይ በማብራሪያቸው አወንታዊ ብሔርተኝነት የሚያስፈልግ ቢሆንም አሉታዊ ብሔርተኝነትን መታገል ግን ያስፈልጋል ሲሉ አሳስበዋል። ብሔርተኝነት መዳረሻ ውጤቱ አሉታዊ ወይም አወንታዊ ሊሆን ይችላል። አወንታዊ የሚሆነው ሰላማዊ ዴሞክራሲያዊ
لوتن يمشى بارنتن متأيف دهنتن متأيف يراسون بحل قوانقوا يميا كبر كهونا هون تاوينو قدات اللوم قالو تاوين ميهونو نوت أنيا كهونا سميتاوي كهونا أغلاي كهونا غفي كهونا كن قالو تاوين ما نو قالو تاوي بيهرتين تنمي فلقو ما نمسو قوانقوا بحلو ما نتون دي كبر يفلقال كن بسلاموي بنققر بوي يت بمقباباتنا بحالا يالون كو اكزيستنس بما يقودا منقد مفتسم ينور بتا كأباي تلفزيون ستلال في الله تشينا برو يزاريو يك أنو يزينا وجاتشن يهني مثل نبر عبراتشن سلا نبراتشو كالبيا مسيقانا نبيا الله تشو بيت ملكام جزيهن الله تشو